Salam salam ውድ አብሬሎ ጌሚንግ ቻናል ተከታታዮች እንደምን አላችሁልኝ? ዛሬ Warzone እንዴት ዳውንሎድ እንደሚደረግ PC ላሳያችኋለሁ። ብዙዎቻችሁ ጠይቁኛላችሁ የPC ነው ወይስ የስልክ አለ ወይ Warzone ምናምን የሚል ኮሜንት አያለሁ። Warzone ለPC ለኮንሶሎች ማለትም Xbox እና ለPlayStation የተሰራ ጌም ነው። ለስልክ የለም ግን Call of Duty Mobile የሚባል አለ እሱ መጫወት ይችላልላችሁ የmultiplayer gaming mode አለው። ዛሬም Warzone እንዴት ዳውንሎድ እንደምታረጉት በቀላሉ PC ላይ አሳያችኋለሁ በፈጣን መልኩ ማለት ነው። እና አብራችሁኝ ሁኑ እንደተለመደው ይሄን ቪዲዮ ላይክ አድርጉት Subscribe ያላረጋችሁ Subscribe አድርጉት ለምታሳዩኝ ፍቅር በጣም Thank you። ከዛ ቀጥታ ወደ PC አችን እንገባና ብራውዘር ከፍተን ዘርድ ብለን ሰርች እናረጋለን ይመጣልናል ከላይ በብዛት ስለሚፈልግ ማለት ነው። በመቀጠል አችኛው አንቺ ዌብሳይቷ 3 መግባት ነው። ይሄ እንደምታዩት በጣም ብዙ ጌሞች አሉት እዚ ዌብሳይት ላይ። ብሌዘር ማለት እንደ ልክ ስቲም ሲባል ሰምታችሁ የምታውቁ ከሆነ የተለያዩ ጌሞች ስቲም ላይ ይገኛሉ። ከዛ እዛ ሄዳችሁ ከፍላችሁ እንደ ላውንቸር አይነት ነገር ነው ጌሞቹ እዛ ላይ ይጫናሉ እየከፈላችሁ ተጠቀማላችሁ። እዚህ ጋር መታችሁ በብዛት የክፍያም አለ ፍሪም አለ። እንደ Warzone ለምሳሌ ፍሪ የሆነ ቨርዥን ነው። ምንድነው እናረጋው እዚህ ጋር ባትልኔት ዳውንሎድ ማድረግ ይጠበቅብናል። እቺኛው ዳውንሎድ ተነኳታላችሁ ቀጣ ዳውንሎድ እንዲያደርግልን አዘዝ ነው ማለት ነው። አሁን እንደዚህ የት ዳውንሎድ ላርገው ብሎ ይመጣል የምትፈልጉበት ቦታ ዳውንሎድ ታረጋግታላችሁ። በብዛት እዚህ ጋር እንትን ይያላስቸግሯል ክራሽ ያረጋል ኢትዮጵያ ስለሆነን ይሁን አላቀም ክራሽ ያረጋ ያስቸግራል። ግን ራሱን battlenet.net ሴታፑን ኤክስፒውን አስቀምጥላችኋለሁ ዳውንሎድ የምታረጉበት ሊንክ ወይ ደግሞ እኔ ቴሌግራም ቻናል ላይ አስቀምጥላችኋለሁ ከዛ ዳውንሎድ ማድረግ ትችላላችሁ። እዚህ ጋር ካንስል ማድረገው ይቀንም ዋና እዚህ ጋር ያው እንደምታዩት ፌልድ ይላል ፌልድ አድርጓል ፌልድ ያረጋል። ግን ችግር የለውም መጀመሪያ አካውንት መክፈት ስለሚያስፈልጋን አካውንት እንክፈት ክሬት አካውንት የምትለዋን እንካት። ያው እንደዚህ ይመጣል ያው እንዳልኳችሁ ኢትዮጵያ መሆኔን አውቃለሁ እና በርዝ ዴት አስገባ ምን አይላችኋል የተወለዳችሁበትን ጊዜ ካስገባችሁ በኋላ ቲኑ ትልታላችሁ። ከዛ ቫሪፋይ እንዲያደርግ የተለያዩ ጥያቄዎች ጠይቃችኋል። ለምሳሌ ፒ ከስታርፊሽ ይላል እኔ ጋ ስታርፊሽ የሆነውን ምረጥ ነው እናንተ ጋር ሊለይ ይችላል ቀላል ነው ብቻ እሺ አሳለፈኝ። ፈርስት ኔም ይለኛል ዝምብዬ አብሬሎ ኤችዲ ልበለው አብሬሎ ኤችዲ ብለን እንላፈው ኮንቲኒው እንለዋለን። ከዛ ኢሜል አስገቡ ይላችኋል ኢሜል ታስገቡለታላችሁ። ስልክ ኦፕሽን አለው ኮንቲኒው እንለዋለን። ከዛ በኋላ ከፈለጋችሁ ኢሜል ምን እንዲልክላችሁ አዳዲስ ነገር ካለ ምን ከፈለጋችሁ ጀስት ታረጋግጣላችሁ እኔ ቢኖር ችግር የለብኝም። ከዛ ኮንቲኒው እንለዋለን። ዛ ፓስወርድ ፍጠሩለት ፓስወርድ እንፍጠርለት ፓስወርዳችሁ ቤስት ቢሆን አሪፍ ነው። ከዛ ኮንቲኒው እንለዋለን። እዚህ ጋር ምንድነው የሚጠይቃችሁ ኔማችሁን ማለት ነው። ለምሳሌ የኔ Call of Duty ኔም ወይም Call of Duty ጫወት የምትጠቀምበት ኔም ራስ አብሬሎ ነው የሚለው። ከፈለጋችሁ እዚህ ጋር የፈለጋችሁትን ማለት ትችላላችሁ አብሬሎ ጌሚንግ 12 ካራክተር ነው የሚፈልገው 12 ካራክተር ተጠቀምን አብሬሎ ጌሚንግ ብየዋለሁ ኮንቲኒው ማለት እንችላለን። የዚህን ሶፍትዌር ሊንክ ዲስክሪፕሽን ቦክስ ላይ አስቀምጣላችኋለሁ ምንድነው እናረጋው እንከፍተዋለን። ያስን ከፍተው ቋንቋ ምን አመረጡ ይላችኋል ቋንቋን መርጥለታለን። አፕዴት ካለ አፕዴት ያደርጋል እዛ ኦንላይን ሆናችሁ ስለንተን ስለምትሉ የድምጽ መንጫጫት ምናን ካለ ዘናብ እየዘነመ ነው ለማንኛውም እና የት ልጫ ነው ምን አይላችኋል ያው አዘው ሲሌጫ ነው ኔ ጌሞች ምናም ስትጭኑ ማለት ነው በብዛት SSD ላይ ብትጭኑ ይመረጣል SSD ድራይቭ ያለበት ጋር ማለት ነው። የድሮ ሃርድ ዲስክ ከሆነ ስሎ ነው በጣም ራይት እና ሪድ የሚያረግበት ፍጥነት ከSSDዎች ጋር ይገናኝምና SSDዎቻችሁ ላይ እንደዚህ በጣም ሃይ ፐርፎርማንስ የሚፈልጉ ነገሮችን እዛ ላይ ብትጭኑ አሪፍ ነው። በዚህ አጋጣሚ ጭኖ ጨረሰልን እንደምታዩት እንደዚህ ተመጣለች ተመጣልናለች። እዚህ ጋር ቀደም ክሬት ያደረግነውን
እዚህ ጋር ነው የሚጠቅመን ቀደም ክሬት ያደረግነው ነገር ማለት ነው እናስገባለን ኢሜል እና ፓስወርዳችንን ከዛ ሎጊን እንለዋለን ማለት ነው ኮምፒውተራችሁ ላይ የጫናችሁት ጌም ካለ ለምሳሌ ጓደኞቻችሁ ጌሙ ካላችሁ ፋይሉን ተጠቅማችሁ ማሰራት ይችላልላችሁ ፒሲያችሁ ላይ ፋይሉን ስካን አድርጎት ከእናንተ ጋር ኦፕቲማይዝ ያደርጋል ከፒሲያችሁ ጋር እዚህ ጋር ምንም ነገር ስለሌለው ወይም ደግሞ ካለ ሎኬት እናደርጋለን ግን ይሄ ጋር ምንም ነገር ስለሌለ እንደ አዲስ ዳውንሎድ ለማድረግ ስላሰብኩኝ እንዴት እንደሚደረግ ላሳያችሁ ስላሰብኩኝ በዚህ መልኩ ካንሰል እንለዋለን እዚህ ጋር አዛ ዌልካም እና ይለናል ኮንቲኒው ቱር ምናምን ማድረግ ከፈለገን ግን ምንም ችግር የለውም ዋና እዚህ ጋር ጌም ይላል እዚህ ጋር ያሉት ጌሞች የተለያዩ ጌሞች አሉት ሁሉም ፍሪ አይደሉም ትከፍሉባቸው አላችሁ ለሱንም ለማየት ውስጥ ገቡ ባይ ምናምን ሚል ነው የሚመጣው ግን እኛ እንፈልገው ዋርዞን ስለሆነ እዚህ ጋር ዋርዞን አለ ዋርዞን እንደምታዩት ፕሌይ ፎር ፍሪ ይለናል እሱንም ፕሌይ ፎር ፍሪ ሚለውን እናከዋለን ፎን ነምበር አስገቡ ይለናል ሺ ስልክ ቁጥር እናስገባ ከዛ ኮንቲኒው እንለዋለን ስልካችንን ካስገባን በኋላ እዛ ስልካችን ላይ ቬሪፊኬሽን ቁጥር ይመጣል እሱን እናስገባዋለን እዛ ሰሚት እንለዋለን ማለት ነው እንደምታዩት ለመጫን ዝግጁ ነው ማለት ነው እና የሚያስፈልገን ነገር ሎኬት ማድረግ ነው ቦታ እዚህ ጋር ስንት ቦታ እንደሚፈልግት 92 GB ሪኳየር ያስፈልጋል ይላል 92 GB ነው ጌሙ ማለት ነው እኔ ግን ያለኝ አይመስለኝም እዚህኛው ፒሲ ላይ የምትጭኑትንም ነገር እዚህ ጋር ሴሌክት አደርጋላችሁ ግን ዋርዞን ምንም አማራጭ ስለሌለው ቼንጅ ፎልደር ሚለው ላይ እዚ ፒሲ ላይ ብናይ 90 ምናምን ጂቢ ያለው ቦታ የለኝም 60 ምናምን ጂቢ ነው ያለኝ ብቻ ሎኬሽን ተመርጦለትና ስታርት ኢንስታሊንግ ትሉታላችሁ ማለት ነው ኢንስቶል አድርጎ ሲጨርስ ያለውን ደግሞ የተጫነው ፒሲ ላይ አሳያችኋለሁ ማለት ነው ዋርዞንን ለመጫን ምን አይነት ፒሲ ሊኖራችሁ እንደሚገባ ማለትም ሚኒመም ሪኳየርመንት ወይም ደግሞ ሪኮማንድ የሚያደርጉትን አልትራ ደግሞ መጫወት የምትችሉባቸውን የተለያዩ ስፔሲፊኬሽኖች አሏቸው እነሱን መታየበትን ዌብሳይት የከራሱ ካክቲቪዥን ወይም ከኮል ኦፍ ዲቲ ዌብሳይት ላይ ሊንኩን አስቀምጥላችኋለሁ እዛ ላይ ገብታችሁ ፒሲያችሁ አብሮ የሚሄድ መሆኑን በዛው ማየት የምትችሉበትን ነገር አመቻችላችኋለሁ ቼክ አድርጉት ሊንኩን እሺ እዚች ጋር አንደኛው ዋናው ጌም እጨትበት ፒሲ ላይ ከፍቻለሁ እዚህ ጋር እንደምታዩት ዩዘር ኔም የራስ አብሬሎ ምናን ይላል ጌሙንም ስትጭኑት ማለት ነው አሁን ዋርዞንን ስትጭኑት እንደዚህ ዋርዞን ፕሌይ ብሎ ይመጣል ኢንስቶል አድርጋችሁ ስጨርሱ ማለት ነው ከዛ የምትፈልጉት ጌም ኦን ታረጉታላችሁ እኔ እዚህ ጋር የተወሰነ ጌሞች አሉኝ ኦን ያደረኳቸው ማለት ነው እንትንም አለኝ ኮልድ ዋር ዋርዞን ላይ ደግሞ እንትንም ሞደርን ዋርፌር መጫወት ይችላልላችሁ ብቻ ለክ ስጨርሱ ላውንች ማድረግ ይችላልላችሁ ያው እንዳያችሁት ነው ኮል ኦፍ ዲቲ በዚህ መልኩ መጫወት ይችላልላችሁ ማለት ነው ዳውንሎድ የምታረጉባቸውን ሊንኮች ምናምን ቴሌግራም ቻናል ላይ አስቀምጣላችኋለሁ ቴሌግራሜን የምታገኙበት ሊንክ ደግሞ ኮሜንት ላይም እንዲሁም ደግሞ ዲስክሪፕሽን ላይ አስቀምጣላችኋለሁ በሌላ ባሪ ቪዲዮ እንገናኛለን የምትፈልጉትን ዳውንሎድ እንዴት እንደሚደረግ የምትፈልጉትን ጌም ኮሜንት ላይ መጻፍ ነው በተረፈ በሌላ ባሪ ቪዲዮ እንገናኛለን FIFA ምናን ያላችሁ ሰዎች አላችሁ FIFA ገና ስከሆነ አልወጣም ቆማል FIFA በጣም ከባድ ሆኖባችኋል ክራክ ለሚያረጉት ሰዎች ማለት ነው እና ሌላዎች ጌሞች ምናን ካሉ ጻፉልኝ እመለሳለሁ ይመቻቹ በሌላ ባሪ ቪዲዮ እንገናኛለን ቻው